በኑራችሁ በህይወታችሁ ወላዲተ አምላክ ድንግል ማርያም ትከተላችሁ። አሜን። በዚህ ጊዜ ልባችሁ በማስደሰት በማረጋጋት ላደረጋችሁት ውለታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ምስጋና ላቀርብላችሁ እፈልጋለሁ። በእውነቱ ውደዷቸው ስንት መስራት የሚችሉ ሰዎች ነው አቋርጠው የመጡ ሳይፈሩ ፈሪዎችማ ወደ ኋላ ሸሽተዋል። ይሄ የጀግንነት ውጤት ነው። ይህ የሃይማኖት ውጤት ነውና የኦርቶዶክስ ጀግኖች አድርጋችሁ እግዚአብሔር በኑራችሁ ዛሬ በተለይ ሰለስቱ ቤት ሌሎችም አባቶቻችን ስንት የስማቸው ለመጥራት አልፈልግም። ትናንትና ከትናንት ወዲያ ተጠሩ ኑራችኋልና ይህ ቦታ እንድትመለከቱት አደራ